ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ። ያው ከዚህ በፊት የተለቀቀው ቪዲዮ ፓርት 2 ነው። ይሄ ምንድነው የምናየው የግሬድ 11 ሂስትሪ ዩኒት 6 ራይዝ ኦፍ ናሽናል ስቴትስ ስለ ፍራንስ ነው እያየን ያለነው። ከዚህ በፊት ስለ ኢንግላንድ አይተናል ማለት ነው። ስለ ፍራንስ አብረን እኔ ምንድነው የሚለው many historians marked the beginning of French nation from the coronation of Hugh Capet 987 ላይ ሂው ካፔት ከሚባለው ንጉስ በኋላ ነው ፍሬንች የተጀመረችው ብለው ያስባሉና he was the count of Paris when he was chosen as a king by the more powerful lord of the time በዛ ጊዜ የፓሪስ መሪ ነበር። አንድ ነገር ማወቅ ያለባችሁ በአንሸንት ፍራንስ ላይ ፍራንስ ሲባል ሁሉም ከተማ የፍራንስ ከተማ አንድ አልነበረም። ፍራንስ ራሷ በውስጧ በጣም ተከፋፍላ የተለያዩ ኖብሎችና የተለያዩ መሪዎች ነበሩና ይሄ ሁግ ካፔት የሚባለው የመጀመሪያው የፍሬንች ኔሽን ተጀመረ እንዲባል ያስባለው ሰውዬ የፓሪስ መሪ ነበር ማለት ነው። ፓሪስ ላይ ስልጣን ይዞ ይቆጣጠር የነበረ ሰው ነው። እና most of France was controlled by great nobles and who Capet actually ruled only his own section of the country እና ሁግ ካፔት የሚባለው የፍሬንች መሪ ይመራ የነበረው የራሱን ሴክሽን ብቻ ነበር፣ ማለትም ፓሪስን ብቻ ነበር። for many years the Capetian kings controlled only their royal domains or land between Paris and Orleans, but the Capetian kings gradually added more territory to their personal land and become stronger than any other rivals እና ምንድነው የሚለው እዚህ ጋር ማወቅ ያለባችሁ ካፔቲያን ኪንግ ሲል በፈረንሳይ ላይ የነበሩ የድሮ ንጉሶች እንደማለት ነውና ለየት ያለ ነገር የለውም። ካፒቲያን ኪንግ ሲባል እንደዛ ለማለት ነውና ቅድም እንዳልኳችሁ የራሳቸውን ቦታ ብቻ ነበረ የሚገዙት። ከጊዜ በኋላ ግን ቦታቸው እየሰፋ መጣ ማለት ነውና ፊሊፕ ዘ ሰከንድ ኮልድ ፊሊፕ ኦገስተስ was the first great Capetian king የመጀመሪያው ታላቁ የካፒቲያን ኪንግ የሚባለው ፊሊፕ ዘ ሰከንድ ነው ማለት ነው። እና after he came to the throne in 1180 he more than doubled the royal domain ልክ እሱ ስልጣን ላይ ሲመጣ ድሮ የነበረውን የንጉሶች ግዛትን ደብል አድርጎት በደንብ ጨምሮት ነበረ ማለት ነው። ፊሊፕ built a large body of government officials, many of them from the middle class in towns. He also developed Paris as a permanent expanding capital. ፓሪስን ራሱ ፐርማነንት የሆነች ካፒታል እንድትሆን መርጧታል። ከዛ በኋላ መጽሐፋችሁ የሚያወራው ስለ ሃንድሰም ፊሊፕስ ፎርዝ ነው እና ስለሱ ምንድነው የሚለው the handsome Philip's force called Philip the Fair rebelled against the Pope authority ከፖፕ ወይም ደግሞ ከዋናው የሃይማኖት አባት ጋር በጣም ይጋጭ ነበር እና he taxed church officials and arrested bishop የሃይማኖት ሰዎች ሁላ ግብር እንዲከፍሉ ያደርግ ነበር። በዛ ጊዜ የሚገርማችሁ የቄሶች እንዲሁም ደግሞ የሃይማኖት የካቶሊክ ቸርች የነበሩት የሃይማኖት ሰዎች ግብሩን ላይ ከፍሉም ነበር እና በዛ ይበሳጭ ነበር ሃንድሰም ፊሊፕ እና in order to gain support in his dispute with the Pope, Philip the Fair called together representative of all state ቅድም እንደነገርኳችሁ የፈረንሳይ ግዛት ሙሉ በሙሉ በንጉሱ አልነበረችም። የተለያየ ቦታዎች ላይ ኖብሎች ያችን ቦታ የሚቆጣጠሩ ነበሩ። ስለዚህ ከነዛ የተወጣጡ ሰዎች ተሰብስበው አግዙኝ ፖፑ ስልጣኑ በዝቷል ብሎ ሃንድሰም ፊሊፕስ ጥሪ ያቀረበ ማለት ነው። it was so the Philip won public approval for his action in the first state general in 1305 through Philip's influence. French archbishop was elected pope and became Pope Clement V. so ምንድነው የሆነው በ1305 ፊሊፕስ አሸነፈና ያንን ስብሰባ ከጠራ በኋላ ስቴት ጀነራል የሚባለውን ስብሰባ ከጠራ በኋላ አሸንፎ እንደውም ዋናውን ይሄ ከሮም የሚመጣውን ፖፕ ትቶ ፍራንስ የራሷን የሆነ ፖፕ እንዲኖራት አደረገ ማለት ነው። እና after 4 years Clement moved Pope court from Rome to Avignon where it remained until 1377 እና የተመረጠውም ፖፕ ደግሞ የፖፑን መቀመጫ ከሮም አንስቶ ወደ የት አደረገው? ወደ አቪግኖን አደረገው which means ፈረንሳይ ውስጥ አደረገው ማለት ነው። እስከ 1377 እዛ ነበር ማለት ነው። እና the last king of Capetian dynasty Charles
4 died in 3028 without a male heir። የካፒቲያን ዳይነስቲ ወይም ደግሞ የፍራንስ ዳይነስቲ የመጨረሻው ንጉስ ቻርለስ ነበረ። ቻርለስ ግን ሲሞት ዊዛውት ሃየር ወይም ደግሞ ተተኪ ሳይኖረው ነው የሞተው። ከዛ ስለዚህ ፈረንሳይ ውስጥ ንጉስ ጠፋ ማለት ነው። ምክንያቱም እሱ ከሞተ በኋላ በዘር ሐረግ ውስጥ ሰው ስለሌለ ማኒንገስ የሚባል ጥያቄ ተፈጠረ ማለት ነው። የዛኔ 3 ሰዎች ስልጣኑን ፈለጉ። አንደኛው ፊሊፕስ ዘ ፊፍዝ ነው ፊሊፕስ ነው። ሁለተኛው ደግሞ ኪንግ ኤድዋርድ ኦፍ ኢንግላንድ ነው። ከዝን ሰክሲድ ሂም አስ ፊሊፕስ የራሱ ያጎቱ ልጅ የሆነው ፊሊፕ ቻርለስን እዛው ፈረንሳይ ውስጥ ያለ ቻርለስን እኔ እተካዋለሁ፣ ስለዚህ ልጁ ቀጣይ ንጉስ መሆነው እኔ ነኝ አለ። ሌላኛው ደግሞ ኤድዋርድ ዘ ሰርድ ኦፍ ኢንግላንድ እንግሊዝ ውስጥ የነበረው ኤድዋርድ ዘ ሰርድ የሚባለው ንጉስ ደግሞ ኖ እኔ ነኝ በቃ የፈረንሳይ ስልጣንን ንጉስም መሆነው እኔ ነኝ አለ። እንዲሁ ደግሞ የላስት ካፕቴን ኪንግ ደግሞ ኔፊው እሱም ስልጣን ፈለገ ማለት ነው። እና በእነዚህ 3 ሰዎች መካከል ቻርለስ ከሞተ በኋላ የፈረንሳይ ላይ ንጉስ ለመሆን የተደረገ ጸብ ነው 100 years of warን ኮዝም ያደረገው ማለት ነው። እና ኖ በትክክለኛው ይቅርታ እዚህ ጋር በ1337 ኤድዋርድ ዘሰርድ ቅድም እንዳልኳቸው ኤድዋርድ ዘሰርድ ኦፍ ኢንግላንድ የፈረንሳይን መሪ መሆን እፈልጋለሁ ብሏል አይደለ? ልክ ቻርለስ ከሞተ በኋላ። ስለዚህ በ1337 ኤድዋርድ ጦርን ይዞ ኖርማንዲ ላይ መጣ። ኖርማንዲ ላይ ማለት የቅድም ስናወራ የፈረንሳይ ኖርዝ ፓርት ነች ብለናል። እንደውም ትዝ ካላችሁ ስለ ኢንግላንድ ስናወራ ከኖርማንዲ ዊሊያም ተነስቶ ኢንግላንድ ሄዶ ራሱን ንጉስ እንዳደረገ አውርተን ነበራ። ከዛ ከትንሽ ጊዜ በኋላ ደግሞ በ1337 ኤድዋርድ የሚባል መሪ ደግሞ ከኢንግላንድ ኖርማንዲ ላይ መጥቶ ፈረንሳይን ለመቆጣጠር ወረረ ማለት ነው። እና ከዛ በኋላ በፈረንሳይና እንግሊዞች ለመውረር ፈረንሳዮች ደግሞ ራሳቸውን ለመከላከል በሚያደርጉት ጦርነት 100 years of war ተዋግተዋል። ዓመት የሚሆን ጦርነት አድርገዋል ማለት ነው። እና በዚህ ጦርነት the English won most of the battle አብዛኛውን ባትል የሚያሸንፉት እንግሊዞች ነበሩበት። the French after their victory at Orleans under Joan of Arc drove the English out of most of the France ግን ፈረንሳዮች ኦርሊንስ ላይ ጆን ኦፍ አርክ በምትባል በኋላ እናያታለን ሴት በጣም ታግዘው ፍሬንቾች እንግሊዞችን ካሸነፉ በኋላ እንግሊዞችን ከፈረንሳይ ለማስወጣት ችለው ነበር ማለት ነው። ሌላኛው ስለ ፍሬንች ታሪክ ስናወራ ልንረሳው የማንችለው መጽሐፋችሁም የሚጠቅመው ስለ ሁጎኖትስ ነው። ስለ ሁጎኖትስ እና ሁጎኖትስ እነማን ናቸው ብላችሁ ከጠየቃችሁ ሜምበር ኦፍ ፕሮቴስታንት ሪፎርምድ ቸርች ኦፍ ፍራንስ ናቸው። ሁጎኖትስ የሚባሉት የፕሮቴስታንት ሆነው የካልቪኒዝምን የሚከተሉ ናቸው ማለት ነው። እና እነሱ ሁጎኖትስ ይባላሉ። እና during the Reformation many French people became Protestant. They followed the teaching of Calvin were called Huguenots. እና እነዚህ እንግዲህ እንደነገርኳችሁ ፍሬንች ውስጥ ሜንሊ ፕራክቲስ የሚደረገው ካቶሊክ ሃይማኖት ነው። ግን እነዚህ ሁግኖትስ ወደ ሚሊዮን የሚቆጠሩ ሰዎች ነበሩ። ምንድናቸው? ፕሮቴስታንት ሆነው ከፕሮቴስታንትም ካልቪኒዝምን የሚከተሉ ነበሩ ማለት ነው። እና በ1540 የገቨርንመንት ፐርሲኪዩትድ the Huguenots severely but they grow in number in politically strength። በ1540 መንግስት ሁግኖቶችን እያሳደደ ይገል ነበር፣ ግን ስቲል እየጠነከሩ መጡ። እንደውም አንዳንድ ቦታዎች ላይ የራሳቸውን ግዛት በመግዛት የራሳቸውን አድሚኒስትሬሽን በመፍጠር የካቶሊክ ቸርችን በማስወጣት ፖፖችን በማስወጣት የራሳቸውን የፕሮቴስታንት ነገር መጀመር ጀመሩ ማለት ነው። እና in the late 16th century French Roman Catholic and the Huguenots fought a series of civil war that lasted for 30 years። እና በካቶሊኮች እና በእነዚህ ፕሮቴስታንት ሁግኖትስ ካልቪኒዝም በሚከተሉት የፕሮቴስታንት አማኞች መካከል ለ30 ዓመት የሚደርስ የሲቪል ዋር እርስ በርስ ጦርነት ነበረ። በ1572 thousands of Huguenots were killed during the massacre of Saint Bartholomew Day። እና በ1572 በሴንት ባርቶሎሜ I don't know how you spell it በዛ ጊዜ ብዙ ሁግኖቶች ተጨፍጭፈዋል። ኢንፋክት ወደ 30,000 የሚደርሱ
ሁግኖቶች እንደተገደሉ ነው የሚያወራው ማለት ነው። እና ቀጣይ ምንድነው የሚለው the power of kings and their ministries grow steadily from 60 to 18th century ከ16 እስከ 18 ባለው ጊዜ ውስጥ የንጉሶች ስልጣን እየጨመረ መጣ። ኢቨን ሚኒስቴሮቻቸው አንዳንዴ ንጉሶች ምን ያደርጋሉ? ሚኒስተር ሃየር ያደርጉና ያው እነሱ ሚኒስቴሩ እንደነሱ በመሆን የተለያዩ ነገሮችን ያራምድ ነበረ። ለምሳሌ ሚኒስትሪ ኦፍ ካርዲናል ሪቹሊዩ አይ ዶንት ኖ ሃው ዩ እንዴት እንደምታነቡት እሱ የሉዊስ እዚህ ጋር አጻጻፉን ተሳስቻለሁ መሰለኝ የሉዊስ 14 ሚኒስትር ነበረ። ሚኒስትር ማለት ልክ እንደ ንጉሱ ሆኖ ብዙ ጉዳይ ያስፈጽም ነበር እና እሱም በጣም አሴ ሚኒስትር በጣም ብዙ ስልጣን የነበረው ሰው ነበር ማለት ነው። እና ቀጣይ ስለ ፍራንስ ስናወራ የምናወራው ስለ ሉዊስ 14 ነው ማለት ነው። እና ሉዊስ 14 was outstanding example of absolute French king አሪፍ የሚባል ምሳሌ ነው። he said to have posted I am the state እኔ ነኝ ሀገሪቷ እኔ ነኝ ግዛት ብሎ ይሉላ የነበረ ሰውዬ ነው። እና ምን ይላል? after the prime minister died in 1661 ሉዊስ declared that he would be his own prime minister ቀደም እንዳልኳቸው ንጉሶች ሚኒስቴሮች ነበሮቻቸው። ግን ልክ ሚኒስቴሩ በ1661 ሲሞትበት ሉዊስ በቃ እኔ ለራሴ ነኝ ሚኒስትር የሚለው ብሎ ራሱ ይቆጣጠር ነበር ማለት ነው። ሉዊስ ፕሮሲኪዩትድ ዘ ሁጎኖትስ ሲቪርሊ ሳቬጅሊ ሉዊስ ያጠፋው ጥፋት አንደኛ ነገር ምንድነው? ከሱ በፊት የሆነ ህግ ተጀምሮ ነበር። አትሊስት ሁጎኖቶች እንዲኖሩ ተፈቅዶላቸው ነበር ፍራንስ ላይ። ግን እሱ ያንን ህግ በመጣስ ሁጎኖቶቹን ያሳድድ ይገል ጀመር ማለት ነው። እና about 200,000 ሁጎኖትስ ፍሌድ ፍራንስ እነዚህ ፕሮቴስታንቶች ሁጎኖቶች 200,000 የሚሆኑት ከፍራንስ ሸሽተው መሄድ ጀመሩ። እና ሉዊስ ሚሊተሪ ፋይናንስ ጄን ባፕቲስት ኮልብረት promoted a strong economy but the construction of Louis' magnificent palace of Versailles and a series of major wars drained French finance በዚህ ሉዊስ በዛ ጊዜ ያካሄደው በነበራቸው የተለያዩ ግንባታዎች እንዲሁም ደግሞ አብዛኛዎቹ የሆኑት ሁጎኖቶች ስኪል ያላቸው ሰራተኞች ነበሩና እነሱን በመሄዳቸው ምክንያት የፈረንሳይ ኢኮኖሚ ምን እያለ መጣ? እየተዳከመ መጣ ማለት ነው። እና ምን ይላል? ሉዊስ ትራይድ ቱ ሩል ሱፕሪም ኢን ዩሮፕን ሁላ ለመቆጣጠር ሞክሮ ነበር። መጨረሻ ላይ ግን በሆሊ ሮማን፣ በስፔን፣ በኢንግላንድ እንዲሁም በተለያዩ ኔሽኖች አንድ ላይ በመሆን ሉዊስን አስቆመውታል ነው የሚለው። ስለዚህ ስለ ፍራንስ የምናወራው ይሄን ይመስላል ማለት ነው። ስለዚህ ቀጣይ የምናወራው ስለ ስፔን ነው ማለት ነው። እና የስፔን አጭር ታሪክ ነው። ምንድን ነው የሚለው? in 1469 Prince of Ferdinand of Aragon married Prince Isabella of Castile. Isabella became Queen of Castile in 1474 and Ferdinand became King of Aragon in 1479 እና የስፔን መሬት በቃ ባጭሩ ይሄንን ነው የሚመስለው። እና እዚህ ጋር እንደምታዩት ፈርዲናንድ የሚባለው የአርጎን ኤንድ ኢዛቤላ የምትባለው የካስቲል ተጋቡ። ሲጋቡ ስለዚህ ማቾፍ ይሄንንም ተቆጣጠሩ፣ አርጎን ተቆጣጠሩ ማለት ነው። እና አንድ ላይ ሆነው መምራት ጀመሩ። ኦልሞስት ኦል ኦፍ ዋት ኢዝ ናው ስፔን ዘስ ካም አንደር ዜር ሩል። ስለዚህ አብዛኛውን ልክ ሁለቱ አንድ ላይ ሲጋቡ አብዛኛውን የአሁን ላይ ያለችውን የስፔን ቦታ ያዟት ማለት ነው። ፈርዲናንድ ኤንድ ኢዛቤላ ዋንትድ ቱ ክሬት ስትሮንግ ዩናይትድ። በተቻላቸው መጠን እነዚህ ባልና ሚስቶች የተሻለች ስፔንን መፍጠር የሚፈልጉ ነበር። they considered Jews and Muslims to be a threat to this goal። ምን ብለው አሰቡ? እነዚህ ጂዊሶች እና ሙስሊሞች በቃ ለስፔን አይጠቅሙም ብለው ማሰብ ጀመሩ። እና in 1480 they established the Spanish Inquisition, a court that imprisoned or killed people suspect of the following Roman Catholic Church። እና በ1480 ስፓኒሽ ኢንኩዊዚሽንን ጀመሩ which means የሮማን ካቶሊክ ቸርችን አልተከተለም ተብሎ የታሰበ ሰው ሁላ ይሰቃይ ይገደል ጀመረ ማለት ነው። እና ይሄ ስፓኒሽ ኢንኩዊዚሽን የምንለው እና እንዴት ሊሆን ቻለ ብትላችሁ ሙስሊሞች እንዴት እዛ ሊገኙ ራሱ
ሊቻሉ ብላችሁ ከጠየቃችሁ በኡመያድ ካሊፌት ጊዜ ስፔን በሙስሊሞች ቁጥጥር ስር ውላ ነበረ። በጣም በሚገርማችሁ ነገር ህዝቡ ላይ አረበኛ ማውራቱ ላይ ጀምሮ ነበር እና በዚህ በስፓኒሽ ኢንኩዊዚሽን ምክንያት ግን ብዙዎች ሙስሊሞች እንዲሁም ደግሞ የጁስ ተከታዮች ከስፔን እንዲወጡ ተደርገዋል ማለት ነው። እና ምን ይላል እዚህ ጋር the inquisition continued for over 300 years also in 1480 Ferdinand and Isabella began to drive the Muslims from the Granada ከግራናዳ ከምትባለው እዚህ ጋር የምትመለከቷት ግራናዳ ነች። ከግራናዳ ውስጥ ያሉትን ሙስሊሞችን እንግዲህ መጨረሻ የነበሩት ሙስሊሞቹ ግራናዳ ውስጥ ነው። ከዛም አስወጧቸው ማንን ሙስሊሞችን ማለት ነው። እና the same year the last of Spanish Jews who would not convert to Catholic were driven from the country at the same time ሙስሊሞቹን ብቻ ሳይሆን ጂውሶቹንም ከሀገሪቷ እንዲወጡ አባረሯቸው ማለት ነው። እና በአጠቃላይ ፈርዲናንድ seized a small kingdom of Navarre in 1512 በ1512 ደግሞ ፈርዲናንድ ናቫሬ የምትባለዋንም ቦታ ጠቅልሎ ያዛት። ናቫራ የምትባለዋ እችትና ናቫራን ጠቀለለ። ስለዚህ ኦልሬዲ ካስቲል አለ፣ አርገን አለ፣ እንደገና ደግሞ ግራናዳ አለ። ስለዚህ ኦልሞስት ሆል ኦፍ ስፔንን ምን ማድረግ ቻለ ማለት ነው፣ መቆጣጠር ቻለ ማለት ነው ፈርዲናንድ። ስለዚህ ስለ ስፔን መጽሐፋችሁ ላይ የተጠቀሰው ይሄ ነው። ቀጣይ ደግሞ ፓርት 2 ስለ ራሽያ፣ ፕሩሲያ፣ ኦስትሪያ የምናይ ይሆናል። ቀጣዩ ቪዲዮ ላይ እንደተለመደው ይህንን ሃንዳውት ዳውንሎድ በማድረግ መጠቀም ትችላላችሁ። አመሰግናለሁ። ባይ ባይ።